ከዛሬ ሁለት እንግዳችን ሆነው የእኛንም አገልግሎት ተመልካቾቻችንም ለመባረክ ፍቃደኛ ስለሆኑ በጣም አድርገን እናመሰግናለን በዛሬ ሁለት እንግዲህ የአገልግሎት ተሞክሯቸውን እና ሌሎች ጉዳዮቻቸውን ከኛ ጋር ሊያጋሩን ነው ፍቃደኛ የሆኑት ዘመነ ማርቆስ በቅዱስ ቤተክርስቲያናችን አገልግሎት እንዴት አለፈ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በልዩ ጥበቃው ጠብቆ በልዩ መግቦቱም መግቦ ከዘመነ ማርቆስ ወደ ዘመነ ቃስ በሰላም ስላሸጋገረን ክብርና ምስጋና ይግባው እያልኩ ሁላችሁንም እንኳን ከዘመነ ማርቆስ ወደ ዘመነ ቃስ በሰላምና በህይወት በጤና በበረከት ጎብኝቶ አደረሳችሁ በማለት በባህር ዳር ሀገረ ስብከት ስም ዘመኑ የሰላም የጤና የፍቅር የበረከት የአንድነት የነጻነት የብልጽግና ዘመን ይሆን ዘንድ የእግዚአብሔር ቅዱስ ፈቃዱ ይሁን እላለውኝ በዚህ በነበረው ነው ዘመነ ማርቆስ ፈቃድ እግዚአብሔር ሆኖ ከ 2 ሁለት ዓመታት በላይ የነበረው ልዩነት ሁለት ቅዱስ ሲኖዶስ የሚል ስያሜ ተሰይሞ የውጭና የውስጥ እየተባለ የተወጋገዝንበት የተለያየንበት ብዙ መይመናን ግራ የተጋቦበት ብዙ መይመናን ያለቀሱበትና የልቅሷቸው የዋየታቸው ድምፅ ወደ እግዚአብሔር ጆሮ ደርሶ እግዚአብሔር ምክንያት አድርጎ ሰዎችን መሳሪ አድርጎ ቅዱስ ሲኖዶስም የበለጠ እንዲያስብበት በውስጡም በውጭም ያለው አድርጎ ለዚህ ስራ ደግሞ መቃናት ጠቅላይ ሚኒስቴራችንንም መሳሪያ አድርጎ ፈቃድ እግዚአብሔር ሆኖ የጥላቸው መጋረጃ የተቀደደበት የመለያያው ግንብ የተናደበት ፍጹም ሰላምና አንድነት የነገሰበት የእግዚአብሔር ቸርነት የተገለጠበት ብዙ መይመናን የደስታ ንባ ያለቀሱበት ከሀዘን ወደ ደስታ የተሸጋገሩበት ስለሆነ ዘመነ ማርቆስን በጠንካራ ጎኑ በንደነዚህ በመሳሰሉት ገጠመኞች እግዚአብሔር እናመሰግነዋለን ሌላው ክፉ ጎኑ በመጨረሻው አካባቢ በየአካባቢው አንዳንድ ቦታዎች ላይ በየክልሎቹ የምንሰማቸው መርዶች በተለይ በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ ትኩረት ያደረገ ክርስቲያኖች ላይ ትኩረት ያደረገ አብያተ ክርስቲያናት ላይ ትኩረት ያደረገ በኢትዮጵያ ምድር እንደ ይፈጸማል ይታሰባል ኢትዮጵያዊ በኢትዮጵያዊ ሰው ላይ ያደርገዋል አንድ ኢትዮጵያዊ ልዩ ልዩነት ያለው በኦርቶዶክስ ተዋህዶ ቤተክርስቲያን እናት በሆነችው አንጋፋ በሆነችው ለሁሉም ለማያምኑትም መነሻ ታሪክ አስተማሪ በሆነችው ቤተክርስቲያን ላይ ይደረጋል የማይባሉ ነገሮችን ተደርገው አይተናል ሰምተናል ይህ በዘመን ማርቆስ የገጠመን አሳዛኝ ጎኑ ነው ያለፈው አመት ብዙ መልካም ነገር የሰማንበትም ያጣንበትም ነው ስንል ምን አለፈ ብዙ ነገሮች ያስተምሮናል በክፉም በበጎም ለምሳሌ ከመልካሙ ነገር አሁንም ብነሳ መልካምን ነገር ማስቀደም ስላለብን ስተትን ወደኋላ ኋላ አይቶ ተጸጽቶ መለያየቱ አስፈላጊያችን አይደለም ጥላቸው አስፈላጊያችን አይደለም እሰጥ አገባ ማለቱ አስፈላጊያችን አይደለም ቂም በቀሉ አስፈላጊያችን አይደለም እኛን የሚጠቅመን ህብረቱ አንድነቱ ሰላሙ ሁሉም ትቶ ወደኋላ ያለውን ነገር እርግፍ አድርጎ ትቶ በአዲስ ምዕራፍ አዲስ መንገድ አዲስ ህይወት መጀመሩ የሚለው ትልቅ ነገር ነው ትልቅ ትምህርት ነበረ መልካም ጎኑም በተመሳሳይ መልኩ ይኸው ጥላቻ አስፈላጊያችን ስላልሆነ መታረቅ አለብን ብላ ቤተ ክርስቲያኗ ራሷ ከ ሁለት ዓመታት በላይ እንግዲህ ወደ አምስተኛ ዙር የሰላም ለወካን ተልከዋል አሁን ይሄ አምስተኛው ነው እኛው በእኛውን እንጨርሳለን መንፈስ ቅዱስን መሪ አድርገን ብሎ መታረቁ መስማማቱ አንድ መሆኑ ራሱን የቻለ ትልቅ አስተማሪ የቤተ ልዕል ልዕልና ከፍ አድርጎ የሚያሳይ ነበር በሁለቱም ጎን ትልቅ ትምህርት ተምረን አልብያ ምን አለሁ ጽብና ማስተዳደጋቸው ምን ይመስላል ብለን አንስተን ተሞክሮ ለመቅሰም ያህል እናንሳው አባቴ መርጌታ ናቸው የድጓ መምር ናቸው አባቴ በእኔ ህፃንነት አርፈዋል የሳቸውን ፈለግ ለመከተል የሳቸውን እውቀት መቅሰም እንድችል እናቴ ወደ ትምህርት ቤት አስገብተውኛል ከዚያ በኋላ በትምህርት ቤት በዜማ ቤት በቅኔ ቤት በቅዳሴ ቤት በእንደዚህ በሶስቱ ተዘዋወር ያለሁኝ ለራሴ የሚያስችለኝን እውቀት ቀስም ያለሁኝ በአንደኛው በመምርነት ደረጃ በመምርነት በቅዳሴ መምርነት ተመርቅ ያለሁኝ ከዚያ በገዳማዊ ህይወት ኑር ያለሁኝ ከገዳማዊ ህይወት በኋላ እንግዲህ በ1አት ዓመት ነው የመነኮስኩትም ከዚያ በኋላ ቀጥታ ደግሞ ወደ አዲስ አበባ መጥቻለሁኝ አዲስ አበባ ከመጣሁ በኋላ ወደ ባሌ ጎባ ሄጃለሁ ወደ አሰብ ሄጃለሁ ተዘዋወር ያለሁ ከአሰብ ደግሞ ወደ ሰዋ ሰው ብርሃን እዚህ ጳውሎስ መንፈሳዊ ኮሌጅ ገብቻለሁ አራት አመት እንደዚሁ በዚያ ተከታትይ ያለሁ ተመርቅ ያለሁ ከዚያ በኋላ አዲስ አበባ ነው ለአገልግሎት በሊቃ ካህናት በመጀመሪያ በሰሜኑ ክፍለ ከተማ ወራጃ ነበር ቀጥሎ በዚሁ ተክላይ አዲስ ከተማ ተብሎ በሚጠራው በአውራጃ ሊቃ ካህነት አገልግያለሁ የመንኩስናው ህይወት ላይ ትንሽ መለስ ብል በአስራ አምስት አመት ቀርቶ እንደ ገፋ ቢልም ውሳኔው ከባድ ይመስለኛል ምናልባት አሁን አሁን ባሉበት ደረጃ ሆኖ ህይወቱን ስለሚያውቁት ሊቀ ሊወት ይችላል በዛን ሰአት ላይ ሆኖ ግን መወሰኑ እንዴት መጣ መወሰኑ የምናየው ነገር ነው ሰውን የሚስበው ሰው ማንን ይመስላል ቢባል የምናየው ነገር አንዱ አንዱን ሲያይ ለምሳሌ ከህፃናት ዙሪያውን ስናይ ምን ተወን ትፈልጋለ ሲባል ያየውን ነገር ነው የሚናገረው አንዱ ዶክተር መሆን ይፈልጋለሁ አንዱ አስተማሪ መሆን ይፈልጋለሁ አንዱ ፓይለት መሆን ይፈልጋለሁ አንዱ ወታደር ፖሊስ መሆን ይፈልጋለሁ ይላል ተጽዕኖ የሚፈጥርበት አንድ ነገር አለ ካየው ላይ ተነስቶ እኔም የማየው በአካባቢ መነኮሳት ናቸው አጽፍ የለበሱ ግማደ መስቀል የያዙ የጸሎት መጽሀፍቶቻቸውን ግራና ቀኝ ያነገቡ እነዚህን ነው ማያቸው እነዚህ የእነሱ ተጽዕኖ አለ ደግሞ ይልቁንም ቅኔ ቤትም ሙኜ ዜማ ቤትም ሙኜ በአካባቢያችን ወደ ገዳሙ ለዚህ አዝሬት አረም ሲደርስ ለማረም እንወርዳለን ወደ ገዳሙ እንረዳለን የጉልበት ስራ አጨዳ ሲደርስ እንረዳለን በመሳሰሉት ጉዳይ እነሱን ሳይ መሆን የምፈልገው ምኞቴ እዚያው ላይ ነው የቀረው በቃ ስለዚህ እዚህ ነው መግባት ያለብኝ የሚል እንዲሁ አንድ አባት አገኘውኝና ስንነጋገር እንደም ጊዜ መውሰድ የለብህም ና መግባት አለብህ ሲሉኝ እሳቸውን ተከትዬ ገባሁኝ ለመመንኮስም እንደተባለው ይዘ ጊዜ አንደኛ ምኞቱ አላማዬ ተልኮ ያየሁትን መስሎ ተቀርጿል ህሊናዬ ላይ ይህሊና የሰሌዳ እሱ ብቻ ነው የሚነበብበት ሌላ ማውቀው ነገር የለኝም እኔም ማውቀው በዚያው በአካባቢ በማያቸው መነኮሳት አለም በቃል ብለው መመነናቸውን ብቻና በገዳም በጸሎት በትርምት ጽሙዳን ሆነው መኖራቸውን ያ ይማረካል ቅድም እንደገለጹልኝ እንግዲህ ወደ አዲስ አበባ መጡ ከዛ ቀጥታ ወደ ሰዋሰጉ መንፈሳዊ ኮሌጅ ነው የገቡት ወይስ ሌሎች አገልግሎት ላይ ነበሩ ቀጥታ ሰዋሰብራን አልገባሁም ከአንድ ጓደኛ የጋር አዲስ አበባ መጣን ከዚያ ቀጥታ ወደ ጳጳሳት ግቢ ነበር የሄድኩኝ ህፃንም መነኩሴ ስለነበርኩኝ አባቶች በጊዜው እኔ ልውሰድህ እኔ ልውሰድህ የሚል ነገር ነው ትን ያልኩት እንደ ዛሬው ደጅ ጽናት ስወጣ ወረድ አልነበረውም ከዚያ በጊዜው የነበሩት ብፁ አቡነ በርናባስ የመጀመሪያው አሁን ሁለት ከዚያ ወደ ተሹመዋል እንደውም በአሁኑ ሶስት ነው ያሉት ሁለት በርናባሶች አንድ ላይ ያሉ ብፁ አቡነ በርናባስ ነበሩ አቋቋም መምር ናቸው ሊቅ ናቸው በዘመናዊም በመንፈሳዊም ሁሉም ነገር የተሟላላቸው የንብጽ አቡነ ጎርጎሮስ የንብጽ አቡነ ዜና ማረቆስ ጓደኛ ነበሩ እሳቸው ዘንድ ሄድኩኝ ደብዳቤም የተጻፈልኝ ለሳቸው ስለነበረ ሌላ ሰው እንውሰድም ሲለኝ አልተቀበልኩም ምክንያቱም ከዚያ ስመጣ እሳቸው ላይ ነው ደብዳቤ የተጻፈልኝ እና እሳቸው ደግሞ ለብፁ አቡነ ሰላማ በህይወት የሌሉት ሰላማ ማለት ነው ነበሩ ነበር ውሳቸው እዚያ ጊዜ ኢየሩሳሌም የነበሩ በኋላ ያረፉ ወደ እሳቸው ላኩኝ ባልጎባ በቅዳሴ መምህርነት ነው ወደዚያ ሄድኩት ከዚያ ትንሽ እንደ ቆየሁኝ እንትኖ አልተስማማኝም ከነበርኩበት አካባቢ አንጻር ብርዳማ ነው በብዙ ነገሮች ብቻ አልተስማማኝም ነበረ እኔ የዚህ መቀመጥ አልችልም ተመልሼ ወይ ወደ ገዳሚ ይሄዳለሁኝ ወይ ወደ ሌላ ትምህርት ቤት ያስገቡኝ የሚል ጥያቄ ያቀረብኩላቸው ለብጽሁነ ሰላማ እሳቸው ደግሞ የለም ትንሽ ከገዳም እንደመጣህም ስለሆነ ነው ከትምህርት ቤትም እንደመጣ ስለሆነ ነው ኮርስ መውሰድ አለብህ ብለው ወደ አዋሳ ላኩኝ አዋሳ አምስት ወር የካህናት ማሰልጠኛ ከዚያ ብጽዋ ቡነ በርተሎ የሚወስ በረከታቸው ድረሰን እሳቸው ጋ ነው የተላኩት እሳቸው ደግሞ ልጄ ብለው ተቀብለው አምስት ወር አሰለጠኑኝና ከዚህው እናስቀረዋሉ ያው ህፃን ስለነበርኩ ለመላላኩም ለምንም ቀልጠፍጠፍልም ስለነበር አይ እኛ እንድታሰለጥኑ ና እንድትልኩልን ነው እንጂ እዚያ እንድታስቀሩት አይደለም በፍጹም አሉ ብፁ አቡነ ሰላማ ምንም ማድረግ አልተቻለም ተመልሽ የባሌ ጎባ ሄድኩ ለመንኳቸው ወደ አዋሳ ከሆነ እቀመጣለሁ አዋሳ ተስማምተኛል እዚህ ግን አልኖርም በምንም ይሁን በምን ተመልሽ ወደ ገዳሜ ነው የሚሄድ ባልኩኝ አስቸገርኳቸው እንግዲያ ስለሰጡኝ ለብፁ አቡነ በርናባስ ነው ምሰጥህ እንጂ ዚ አላስቀርም ብለው አምጥተው ለብፁ አቡነ በርናባስ አቡነ ሰላማ ና አቡነ በርተሎሚዎስ መልሰው አስረከቡኝ አቡነ በርናባስ ደግሞ አሰባ ይዘውኝ ሄዱ ማለት ነው አሰባ አሁን በኤርትራ ስር ያለው ማለት ነው አንድ ትልቅ ቤተ ክርስቲያን አለን ነበረ በዘመኑ ሚካኤል ቤተ ክርስቲያን የተሰራ እየተሰራ እዚያ በቅዳሴ መምርነት ገባሁኝ እንግዲህ በረሃው በረሃ ነው የመጨረሻ ሞቃታማ ነው ግን ፈቃድ እግዚአብሔር ሆኖ በልዩ ልዩ አገልግሎት በቅዳሴ መምርነት ይባል እንጂ ቄሰ ገበዝም በመሆን አጣኝም በመሆን ጠቅላላ የየለቱን አገልግሎትም እንዳገለግል ሙሉ ትእዛዝ ነበራቸው ብጽ አቡነ በርናባስ ካገለገል እግዚአብሔር ካንተ ጋር ይሆናለ አገልግሎት ደካመኝ ሰለቸኝ የሚባል ነገር ጨርሶ እንደ በህሊና እንዳይሳል ዝም ብ የእኔ ስራ የሚባል የለም ስራ ነው ያሉኝ በሌላ መልኩ የሳቸው አቡነ ቀሲስም ነኝ ሁሉንም ነው ያስኩኝ የነበረ እና ሶስት አመት ያህል እዚያ አሰብ በመጨረሻ እሳቸው ከዚህ አለም ሊሸኙትን ትንሽ ሲቀራቸው አሁን አቡነ በርናባስ የተባሉትን በዚያን ጊዜ አባ ሳይ ይባሉ የነበሩትን ከውጭ የመጡት አሁን አቡነ በርናባስ እሳቸውና ኔን ወደ ሰዋሰው ብርሃን ቅዱስ ጳውሎስ እንድንገባ ጻፉልን እሳቸው በነሀሴ ውስጥ ህይወታቸው አለፈ ታመው ነበረ እኛ በሰማኒያ አንድ አመተ ምረት ሰዋስወ ብርሃን ገባን በ አራት አመተ ምረት ተመረቅ ማለት ነው እንደዚህ ነው አመጣጡ እና በልዩ ልዩ አገልግሎት ከታች ጀምሬ ተንደርደር ያለሁ መልካም በሁሉም መንገዳችን አንዳንዴ በጣም ጎላ ብለ የምንታይበት ጊዜ ይመጣል ና እንደው ሰዎች ስለ እርስ ሲናገሩ ከምሰማ ውስጥ ብፁሁን አብርሃም ጵጵስና ከመቀበላቸው በፊት ይህን ማረ ከማግኘታቸው በፊት ጎላ ብለ የወጡበት ሀይል ቅዱስ ራብግል ቤተ ክርስቲያን አገልጋይ ወይም አስተዳዳሪ በነበሩበት ሰአት ነው የሚል ነገር ይነሳል ና እንደው ሌላም ነበረ ካሉ እናነሰዋለን ካለ ብለዛ እንደ ስለዚህ ቤተ ክርስቲያን አገልግሎት ው እንግዲህ አንድ ነገር አጉልቶ ለመሪ መስጠት የተለመደ ነው ስራውን ግን ሁሉ ነው የሚሰራው ከዚህ ከበር ዘጊው እስከ ላይ ድረስ ያለው ተባብሮ የሚሰራው ስራ ነው ከመይመኑም እስከ አለቃው ድረስ ያለው ተባብሮ የሚሰራ ስራ ነው ግን ሁልጊዜ ስራን መስጠት የመሪው ድርሻ አብሮ ጨዋታውን እስከተጫወተ ድረስ የማሰራቱን የቅልጥፍናውን የመሳሰሉትን የፈቃደኝነት እስካለ ድረስ ለመሪው መስጠት ያለ የሚኖር ነው ያድል እኔም ገጥሞኛል ራጉኤል አካባቢ ያው መርካቱ የስራ ህዝብ ነው ያለው በመጀመሪያ ደረጃ የስራ ህዝብ ነው የፍቅር ህዝብ ነው የሰላም ህዝብ ነው የሃይማኖት ህዝብ ነው ያለው እኔም የገባሁት እዚያ ትልቅ ቦታ ላይ ነው በእርግጥ ከኔ ወደ ኋላ ብዙ ፈተናዎች አልነበሩም ማለት አይደለም በወር በአራት ወር በመንፈቅ ብዙ አለቆች ተፈራርቀዋል ራጉዌል ላይ ማለት ነው እና በመጀመሪያ ኔ ስገባም አቀባበሉም ሁለት አይነት ነው በደስታ የሚዘላለ በሀዘን የሚዘላለ በዚያም ላይ ደግሞ ገና ህፃን ነው አሁንም ቢሆን እንዴት ነው የትልልቆቹ ያልመሩንን አሁን ሊመራን ይችላል የሚል ጥያቄም የሚያነሳ አንቀበልም እንበል የሚል ብዙ ጥያቄ ነበር ወደ ራጉል ስገባ እና ነፍሳቸውን ይመር ብዙ ሰዎች ነበሩ እናቶ በሪባብሶ የሚባሉ አዛውንት ሽማግሌ ሰው የሚሰማቸው ሰው የሚያከብራቸው ለምን አናየውም ተብሎ ነው ስገባ እናየው ተብዬ ነው ፈቃድ እግዚአብሔር ሆነና ግን ረጅም ጊዜ ነው ወደ 14 ምናምን አመት ከበበስና ጋር የተቀመጥኩ አንድ አመት ከበበስና በኋላ ተቀምጫለሁኝ በዚያን ጊዜ ሂደት ውስጥ ወጣቱ አለ አዛውንቱ አሉ ካህናቱ አሉ ሁሉም አንድና አንድ ሆኖ ሁኖ እንዳንድ ልብ ይመክራል እንዳንድ ቃል ይናገራል እንዳንድ ስራ ይሰራል በዚያ መንገድ እኔንም ጎላ ብዬ እንድታይ አድርጎኛል በዚህ እግዚአብሔር እናመሰግነዋለሁ ሰሪው እግዚአብሔር ነው እና ከዚህ የተነሳ በእርግጥም እዚያ ላይ እግዚአብሔርን ፈቃድ ሆኖ ብዙ ነገሮች ተሳክተዋል በተለይ የልማት ስራዎች እስካሁን ደስ የሚጠቀሱ በተለይ የልማት ስራዎች የልማት ስራዎች ብቻ አይደሉም ያው በውጭ የሚታዩት እንጂ በውስጥ ያለውም ይገንባቢ ይባል ከዚያ የበለጠ ነው በካህናቱ አኗኗር በአገልግሎቱ በቤተ መቅደሱ ዙሪያ ምን ይመስል ነበር ቤተ መቅደሱ የሚለውን ካየ ነው ከዚያ ያነሳ አይደለም ይህ ህንፃ ነው ይታያል ግን የማይታዩ ብዙ ነገሮች ነበሩት እግዚአብሔር የሰራቸው እግዚአብሔር ፈቃድ ሆኖ በተላላኪነቱ ደግሞ ለእኔና ከኔ ጋር ላሉት በሙሉ ፈቅዶ ያሰራን ብዙ ነገሮች አሉት እና በዚህ እኔም እግዚአብሔርን አመሰግነዋለሁ ራጉዌል ለእኔም ልዩ መታወቂያ ነው የትም ብሄድ የትም ሀገር የትም የራጉዌሉ አባታችን ይሉኛል ዛሬ ድረስ ስለዚህ በእሱ ደስተኛ ነኝ ተመልካቾቻችን በድጋሚ እንኳን አደረሳችሁ እንላለን እንግዲህ የበአል ልዩ የበአል እንግዳችን ሁነው የህይወት ተሞክሯቸው ለእኛ እያደረሱ ቡራኪያቸውን እያደረሱ የሚገኙት የባህር ዳር ሀገረ ስብከት ሊቀ ጳጳስ ና የቅዱስ ሲኖስዶስ አባል ብጹ አቡነ አብርሃም ናቸው በድጋሚ መልካም አዲስ አመት ደብረ ሀይል ቅዱስ ራጉል ቤተ ክርስቲያን እያሉ ነው አሁን ከሁን ለተረዳሁት የበቁት ወይም የተሾሙትና እንዴት ነበር እስኪ ወቅቱን እናስታውሰው ይስታውሳለሁኝ ኬርታ የሚባል ኬር ይሁን በጉራግኛ ኬር ይሁን የሚባላለ እና ሰላም ይሁን ነው ኬር ይሁን እንዲሁነ በመረቃት ጊዜ በአማረኛ ይመረቃል የሆነ ነገር ሲደረግ በቤተ ክርስቲያኒቱ በአል ላይ በጉራግኛ መረቃት አለ ታላላቅ አባቶች እናቶች ይመርቃሉ እና እኔ ጳጳስ እንደሆን በዚያ በኬር ይሁን ሁሉም ይናገራሉ ኬር ይሁን ተብሎ ጵጵስና እንዲያገኝ አባ መላካ ይልቃለ ከኛ እንዳይለይ በቃ እጀሮ ላይ የሚፈስ ነገር አለ እስካሁን ድረስ የምሰማው የማዳምጠው የፍቅር ምርቃት ሁለት ሶስት ነገሮች አንደኛ ከእድሜያችን ቀንሶ ለአንተ እድሜ ውስጥ የሚለው የዚህ አካባቢ ስሜት የሚነካ ነበረ ሁለተኛ እኔ እንዳድግ ቤተ ክርስቲያኒቱን እንዳገለግል የበለጠ እንዳገለግል የሚመርቁት ምርቃት የሚያወሩት የሚያሰራጩት ዜና ከላይ እስከታች ድረስ ሌላ ነበረ በሌላ መልኩ ደግሞ በጽዋ ሊቃ በጊዜው የነበሩትም ብጽ ቅዱስ አቡነ ጳውሎስ እነዚህ እነዚህ ማደግ አለባቸው ብለው እኔንና እኔን የሚመስሉትን ሁሉ በልዩ ልዩ ስራ ላይ ተሰማርተን በጊዜው በወቅቱ ደና ይላላካሉ ብለው ያመኑብንን እኛ በእግዚአብሔር ዘንድ ፍጹም ተልኳችንን ትወተናል ባንልም ለዚህ ነገር ታጭተናል ከዚያ በኋላ ያው ሊቃነ ሊቃነባጳሳቱ ናቸው የሚሰጡት ከዚያ ውስጥ አንዱን ድምፅ አግኝቼ። እንግዲህ አራት ዓመት አሁን ሞላን ማለት ነው ነሐሴ 22 ቀን ሀምሌ 19 ቀን ነው ምርጫ የነበረው ለዚህ ክብር የተሰየምንበት ነሐሴ 22 ቀን ያ ነው መነሻው እንግዲህ ብዙ ቦታ ላይ ብዙ ሀገር ስብከቶች ላይ አገልግለዋል። እኔ እንደው አንዱ ላይ እስኪ ትኩረት ላድርግ ውጭ ሀገር የነበሩት አገልግሎት ላይ የኒዮርክ ሀገር ስብከት ሊቀ ጳጳስ ነበሩ እንደው ምን ሲባል ሰባለሁ ለአንድ አባት ብጵስና እንደም ለደረሰ ቀርቶ ለማንኛውም መንፈሳዊ አባት ቢሆን ገዳማት አድባራት ከሌሉበት ወይም ራቅ ካሉበት ወይም ደግሞ እግዚአብሔር ይፍታች እግዚአብሔር ይፍታ ብሎ መስቀል እንኳ ለማውጣት ሰው በሚናፍቅበት አካባቢ መሄድ አይከብድም ወይ እንዴት ነበረ እዛ የነበረውት አገልግሎት የነበረኛ አገልግሎት እግዚአብሔርን አመሰግንበታለሁ አንደኛ ለእኔ እግዚአብሔር የሰጠኝ ያ ቃል ኪዳኑ ስላለ የትም ልሄድት ስለ ህትህት ስለ ወንድም ወንድም ስለ ቤተሰብ ቤተሰብ የትም ቤሄድ ስለሚሰጠኝ በዚህ በሙሉ ሀሳቢ እግዚአብሔርን እንዳመሰግነው ና በሙሉ ልብ ተልኩዬን ባለኛ ቅም እየተንገዳገድኩ እየወደኩ እየተነሳው እንዳገለግል የሚጋብዘኝ ነገር ነው ወደ ውጭ ሀገር ስንሄድ ስሙ በጵጵስና ይባል እንጂ ዲያቆንም ሆኖ ቄስም ሆኖ ተላላኪም ሆኖ ጽዳትም ሆኖ ሁሉን ሆኖ ነው እንደዚህ እንደ ሀገር ቤቱ አንዱ ጫማያዥ አንዱ መቋሚያዥ በዚህ አይነት የምናሳልፍበት አለም አይደለም ሁሉን ሆነን የዘወትር ኪዳን አድራሽ ራሳችን ሆነን ቀዳሽ ራሳችን ሆነን ሁሉንም ነገር ሆነን ዛሬ ዛሬ አሁን ሰዎች እየበዙ ደና ነው ወደ ኋላ ከኔ ወደ ይብሳል እኔ ላይ ሲደርስ ደግሞ ትንንሽ ሊባል ይችላል ግን የሄድኩበት ቦታ ገጠመኝ ሆኖ ኒውዮርክ ደግሞ የእኛ መይመናን እንኳ ብዙ አይደሉም እዚያ ምክንያቱም ኑሮውም ኒውዮርክ ነው ሀገሩ ወደድ ያለ ነው ስለዚህ እዚያ ብዙ ኢትዮጵያውያን ለመኖር አይፈልጉትም አይመኙትም እንዲሁ የተወሰኑ ሰዎች ብቻ ናቸው እዚያ ያሉ በብዛት ጃማይካውያን ናቸው የእኛን እምነት የሚከተሉ ስለዚህ እዚያ ሄድኩኝ አንድ ዲያቆን አለ አንድ ካህን አሉ እነዚህ ነበር የነበር ከጃማይካውያን ደግሞ እንደዚሁ ካህናት አሉ የኛው ካህኑም ወዲያው ሄዱ እኔ ሲሄድ በቃ ያሰብኩት አሜሪካ ና በእርግጥ አይቸዋለሁኝ ከዚያ በፊት ጥሩነቱ በጵጵስና ወደዚያ ከመሄዴ በፊት ከራጉል ገና ለቃያለሁኝ እጀ ጎብንቼ መጥቻለሁኝ ስላየሁት ብዙ ነገሩ እንትን አይለኝም ግን ለኑሮ ሲሄድ ደግሞ በእንግድነት ማየትና በኑሮ ማየት ይለያያሉ ቤተ ክርስቲያኑ መኖሪያውም አንድ ላይ ነው ፎቅ ቤት ነው ድሮ የይሁዲ ምኩራብ የነበረ ነው ከታች ቤተ ክርስቲያኑ ከላይ መኖሪያ ቤቱ ግን ከዘመን ብዛት የተነሳ ጃንሄ ናቸው የገዙት አበድረው ብጽ ቅዱስ አቡነ ቴዎፍሎስ ብዙ አባቶች ደክመውበታል የአሁንም ብጽ ቅዱስ አቡነ ማተያስ ነበሩበት ቦታው እንዳልሆነ ሆኖ ስሙ ሁሉ ወደ ሌላ ተቀይሮ እሱን ለማስተካከል ብዙ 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 ደክመውበታል በተለይም ውጭ ሀገር ያሉናት ወይዘሮ ሀረገ ወይን የተባሉ በዚያ ቦታ ላይ ብዙ ደክመዋል እና ሲሄድን ያገኘውት ብቻ የማይወራው ልትወው እንጂ አሜሪካ ውስጥ ይሄ ይባል ትንሽ ከበድ ስለሚል ለሰሚውም ዝም እየ ተሐዋሳ ያን የሚግበሰበሱበት ልበለው በድፍ ነው በሀገሪቱ ምግ ሰዎች ከዚያ ያሉት ወጥተው ቤቱ ታሽጎ ባለቤት የለሽ ሆኖ ወደ መዘጋጃ ቤት እንዲመለስ የተደረገበት ጊዜ ነበረ ፈቃድ እግዚአብሔር ሆነ ሄድኩኝ ከዚያ በኋላ ያንን ለማስተካከል እንግዲህ እኔ ለሀገሩ እንግዳ ነኝ በቋንቋው እንግዳ ነኝ በባህሉ እንግዳ ነኝ በብዙ ነገር እንግዳ ነኝ የእኛን ሰዎች ለማግኘት ያችን ያለቻቸውን ትርፍ ጊዜ አግኝተው እስከሚመጡ ድረስ እንደ ልበ ማግኘት አይቻልም ከጃማይካውያኑ ጋር ደግሞ ለመገናኘት ቋንቋ ያስፈልጋል እና በጥቅሻ መግባባት ግን ይቻላል ከእነሱ ጋር ያየሁት ነገር በጣም በጣም እንግባባ ነበር አንድ ቃል ሲናገሩ በአንድ ቃል መግባባት እንችል ነበር እና ጠንካራ ጠንካራ ልጆች አሉ እዚያ እነሱን አሰባስበን በምድር አሜሪካ በመዞር የመጀመሪያው በሰሜን አሜሪካ ለአውሮፓ ለካሪቢያን ደሴቶች በሙሉ የክርስትናው መሰረት ኒውዮርክ የሚገኘው ቅድስት ስላሴ ስለሆነ ይህ ደግሞ በኢትዮጵያ ውስጥ እንደና አክሱም ጽዮን የሚታይ በመሆኑ ልንደርስለት የሚገባል የሚል ጩኸት አስተጋባሁ ሌሎችም አበሩኝ እንደዚሁ ከዚያ በኋላ ቤት ታድሶ ስሙ በስሙ ተቀይሮ ስሙ በስሙ ተለውጦ ፈቃድ እግዚአብሔር ሆኖ የተሻለ ኑሮ ካህናት እየበዙ ጃማይካውያኑ ካህናት እየሆኑ ዲያቆናቱ ወደ ቅስና ስለዚህ አገልግሎታችን በሁለቱም ነው በእንግሊዝኛ የሚያገለግሏሉ በአማርኛ ና እናገለግላለን በእንደዚህ አይነት መልኩ ጥሩ አገልግሎት ደረጃ ወደ ሶስት ዓመት ሄርን ከሶስት ዓመት በኋላ ብጹ አቡነ ዘካርያስ ወደዚያ ተመድበው መጡ እኔ እንደገና ደግሞ ወደ ዲሲ ነው ዲሲ ሄድኩ ዲሲ ደግሞ የለንም የራሱ የሆነም ነገር አልነበረውም ከዛ በኋላ ወጣቱ እንደዚሁ እንደ እንደወንድም ተሰባሰበ በቀኝ በግራ ጩኸታችንን አስተጋባን እንዴት ሀገረ ስብከት ተብሎ መኖሪያ ለምን አይኖረውም የሚል መኖሪያ ቤት በተክላይ ማኖት ስም ቤተ ክርስቲያን መሰረትን ና ምስራቅ ጻሀ ቅዱስ ተክለ ማኖት ቤተ ክርስቲያን ቨርጅኒያ ላይ እዚው ዲሲና ቨርጅኒያ የተያያዙ ስለሆኑ እና ቤት ገዛን በዚህ ቤት ግዥ ላይ ቅድም ጠራቸው እናት እንደ ሀላፊነት ወስደው በሳቸው ተያዥነት ወይዘሮ ሀረግ ወይን ምስማኩ ሌላ ብዙ ብዙ ስማቸውን አንዱን ጠርቼ አንዱን ባልጠራ ሌላ ውስጥ ስለምገባ እንደ ውሳቸው አውራሪ ጠራሁኝ ብዙ ሰዎች ባሉበት ያንን ቤት ገዝተን እንደነ ፋንቱ ዘማሪት በእውነት ትልቅ አስተዋጽ ፋንቱ ወልዴ ልጆቹ አሳይቀሩ እየዘመሩ ብዙዎቹ በቃ በዚያ ላይ እየተረባረቡ እየተረባረቡ ጥሩ ቤት ገዛን ፈቃድ እግዚአብሔር ሆኖ እሱም ተመሰረተ ከዚያ በኋላ ከሶስት አመት በኋላ ወደ ዜና ተባልኩኝ መጣሁኝ ወደ አረሬ በአንድ ወቅት ዲያቆን ዳንኤል ክፍረት የጻፈው ነገር ነበር ስለ እርስ አቡነ አብርሃም ሳውቃቸው ብሎ ና እዛ ላይ ከጻፈ ውስጥ ቅድም ያነሱት አለ ውጭ ሀገር ላይ አገልግሎት ስንሄድ እንደ ዲያቆንም እንደ ካህንም እንደ ጳጳስ ሆናንም እናገለግል ያሉት ና እኚ ሶስቱንም አስማምተው ያገለግሉ ነበረ ብሎ ያየውን የመሰከረበት ጽሁፋን ያለው ከዛ ውጭ እንደገና ኒውዮርክ ሀገር ስብከት ላይ ተመድበው ግን ዋሽንግተን ዲሲ በአውቶቡስ እየተመላለሱ እዚያ ያሉ ወጣቶችን ወደ ቤተክርስቲያን እንዲመጡ አንድ እንዲሆኑ እንዲያገለግሉ በተለይ ማህበራቱ ነው እንደ ማህበረ ቅዱሳ እንደ ማህበረ ወልድ ሌሎችም ሰንበት መሴቶች ህብረትም ይመስለኛ ንዛ አለና እንደ አይነት ማህበራት እንዲጠነክሩ የማድረግ በአውቶብስ ድረስ እየተመላለሱ በጣም ያገለግሉ ነገር ብሎ የመሰከረው ነገር ትዝ ስላለኝ ነው አምስ ያነሱ ና ምናልባት ለብዙ አቡን አብርሃም የቤተ ክርስቲያን አገልግሎት ምን ማለት ነው በነገራችን ላይ ዲያቆን ዳንኤል ክብረት በዚህ በአገልግሎት የውስጥ ሁሉ በእውነት ያልተለየኝ በየጊዜው እና ባልኩትም ሰዓት መጥቶ ሌሊቱን ሙሉ ወጣቱን በማስተማር በማደራጀት የሀገረ ስብከትን ልዕልና ስም ቤተ ክርስቲያን ትኑር ከተባለ በሀገረ ስብከት ስም የምትመራ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ስር የተጠቃለለች ደረጃውን ጠብቆ መዋቅሩን ጠብቆ የማይታነጽ ነገር ሁሉ በድብ ላይ እየተመሰረተ መሆኑን መሰረት እያደረገ ሲረዳኝ የነበረ የማደንቀው ም የመንፈስ ቅዱስም ልጄ ነው በዚሁ አጋጣሚ በእውነት ከልብ አመሰግናለሁ አንዱን ጠርቻ አንዱን እያልኩኝ ዝምዬ እያለፍኩ ነበረ በዚያን ጊዜ ነቀ መላከ ሰላም ቀሲስ ደጀኔ ሁሉ ብዙ ብለውልኛል ያን ያህል የሚገባኝ ነኝ ብዬ አላምንም እግዚአብሔርን የሚያገለግሉት 24 ሰዓት ያለ እረፍት ስሙ ምግብ ሁናቸው የሚያገለግሉት ብዙ ፍጥረታት ያሉትን አምላክ እኔ ደካማውና እንቅልፋሞ ሰነፍ ስንፍና ሀኬት የሚስማማኝ ሰው የተዋጣለት አገልግሎት ሰጥቻለሁ ብሎ ማሰብ በራሱ ውድቀትን ያስከትላል ብዬ ያስባለሁ ባላቅም ግን ማገልገል ግድ ነው ይሄ ደግሞ ግድ ነው ምንድን ነው የሚል መጽሐፍም አገልግሎትን ካነሳን ዘንድ አንተ ግን ነገርን ሁሉ በልክ አድርግ መከራን ተቀበል የወንጌል ሰባኪነትን ስራ አድርግ አገልግሎትህንም ፈጽም ይሄ ትእዛዝ ነው አርያው ቅዱስ ጳውሎስ ለጢሞቴዎስ የላከው መልእክቱ በሁለተኛ ጢሞቴዎስ ማለት ነው አራት አምስት ላይ የምናገኘው ቃል ነው ትዛዝ ነው ማለት ነው አገልግሎት ለመስጠት ነገርን በልክ ማድረግ ያስፈልጋል በልክ የተደረገ ነገር ሁሉ መልካም ነው ከዚያ በኋላ ደግሞ መከራን ተቀበል ነው ለማገልገል መከራን ፈርቶ ምቾትን መርጦ ማገልገል አይቻልም ለማገልገል በቃ የትኛውም ይሁን እግዚአብሔርን ለማገልገል ሰው እስከተጠራ ድረስ የት መሄድ አለበት ብዬ አምናለሁ መርካቶ ነበርኩ ከመርካቷ አሜሪካ ይጃለሁ ለማገልገል ከዚያ በፊት ከመርካቶ በፊት የነበረውን ቅድም ስለተነጋገረ ማለት ነው ከአሜሪካ ደግሞ ሀረርሂድ ስባል ይጃለሁ አሁንም ምንድን ሐዋርያው ቅዱስ ጳውሎስ ለቆላሲስ ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 14 ላይ ለአክሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ ነው ማስጠንቀቅ ያለሁ አንድ አገልጋይ ተብሎ ተሰይሞ በአገልግሎቱ ፈቃደ እግዚአብሔር ይሆንልኝ ብሎ በጸሎተ ማርያም ታግዞ ወደ ስራ አለመሰማራትና ሂዶ ወደ ተባለበት ሂዶ አገልግሎቱን አለመፈጸም ማስጠንቀቂያውን መርሳት ማለት ነው ተጠንቀቅ ብሉልኝ አንድ ሰው ለማገልገል ከፈለገ ነገሮችን ሁሉ በልክ ማድረግ በጊዜው መከራ ሳይሰቀቅ ፍቅርንና ሰላምን ብቻ ስንቅ አድርጎ ነገሮችን ሁሉ በውይይትና በፍቅር በመነጋገር በጸሎት እየታገዘ እንደ እግዚአብሔር ፈቃድ እስከፈጸመ ድረስ አገልግሎቱ ውጤታማና የሰመረ ይሆናል ብዬ አምናለሁኝ በአገልግሎቴ እንደው በቂ ነው ባልልም በሄድኩበት እግዚአብሔርን አመሰግነዋለሁ ስራውን የሚሰሩት መይመናን ናቸው እኔን እንደ አብሮ መሮጥ ከፊት መሮጥ ከኋላ መከተል የጎደለውን ምን እናድርግ ብሎ ማማከር ማሳየት ነው ከዚህ አንጻር በሄድኩባቸው ሀይጉረስ ብከቶች ሁሉ ብዙ ደራርቤ ሰርቻለሁ ከዚያም ወዲህ ፍኖተ ሰላም ላይ ምእራብ ጎጃም ላይ መተከል ላይ መተከል ላይ ራሱን የቻለ ስንት ዘመን መንበረበበስ አልነበረውም ተሰርቶለታል አዊ ላይ ቢሮ አልነበረውም አዳራሽ አልነበረውም ተገንብተዋል ፍኖተ ሰላም ላይ ሙሉ በሙሉ ብጹ አቡነ ቶማስ አንድ ቤት ሰርተው ነበረ ለመንበረበስ ና ክርስቲያን ውጭ ስለሆነ እሱን ወደ ጽፈት ቤት ለወጠን ጽፈት ቤት በኪራይ ስለነበረ የሚኖረው ቤተ ክርስቲያን ላይ አዲስ ካቴድራሉ ላይ ጊዮርጊስ ላይ ራሱን የተቻለ የተሟላ ነገር ተሰርቷል ይህ ሁሉ አገልግሎት በወንጌሉም በልማቱም ስራውን የሚሰራ እግዚአብሔር ነው ለአገልግሎት ግን ነገርን ሁሉ በልክ አድርጎ መከተል በዚያ ውስጥ ያሉትን መከራዎች ፈተናዎች መታገስና በጸጋ መቀበል የአገልጋዩ ድርሻ ነው በነዚህ ሁሉ የአገልግሎት ዘመኑ ውስጥ ምናልባት በጣም ተፈትኝበት ግን በእግዚአብሔር ቸርነት ት የሚሉት ጊዜ አለ አልተፈተንኩም ያለፍኩት ጊዜ የለኝም ብሎ ማዋሸት አይቻልም። ብዙ ብዙ ፈተናዎች አሉ ግን ቅድም ላይ ብየዋለሁ መከራ መቀበልን አንዱ የአገልግሎት ዘርፍ ስለሆነ በዚህ ተፈትኝ ነበር ይህን መከራ ተቀብዬ ነበር ብዬ ለማምራት ብዙም እንትንም የለኝም ብዙም እንደው እግዚአብሔር ካደረገልኝ አንድ ልናገር ካልኩኝ ከሞት በኋላ ትንሣኤ እዚህ አድርሶኛል ብዬ የማመሰግንበት በስራ ዘመኔ አለኝ አንደኛ ራጉ ልይ ያለው ሰንበት ትምህርት ቤቶች ማደራጃ መምሪያ ሀላፊም ነበርኩ ቢሮም ነበረ የችይቢ ጽፈት ቤት ማደራጃ ተብሎ እሱም እሱ ለማደራጀት አራት አይጉረ ስብከቶች ነበሩ ጅማ አዋሳ ናዝሬት ባህር ዳር ወደ ባህር ዳር ስንሄድ መኪና አደጋ ደርሶብኛል መኪና አደጋው በጣም የመጨረሻ ከባድ ነው እንዲህ ነው የተገለባበጠው አራት ጎማ ነው የሰቀለው ግን ከዚያ ውስጥ ምንም ምንም ሳንሆን ሁለታችንም ሹፌርም እኔም ሰው ሁሉ ሞቱ የት አሉ ሬሳ የት አለ እያለ ተሰብስቦ ሲዋራ ራለን ስንል እርሶ ማመቤታችናት የእርስዎ ጋር ሆነ ያዳነችት የሚለው የዚያው የአካባቢው ምእመን ድምፅ እስካሁን ድረስ ይሰማኛል ይሰማኛል እዚያ ቦታ ላይ አደለም ያን ያህል ተገለባብጦ ተጋጅቶ ያልቆሰለ ያልሞተ ሰው አካሉን ያላጣ ሰው የለም ተብሎ ነው የሚታመነው ከዚያ ውስጥ የእግዚአብሔር ቸርነት ለተልኮ ስሯሯጥ ከዚህ አይነት ፈተና አድኖኝ እድሜ ቀጥሎልኛል እግዚአብሔር ፍቃድ ኖ ለመጠየቅ ድል ካገኘ አይቀር አንድ ጥያቄ ላንሳ አቡነ አብርሃም ቀጥተኛ ሰው ናቸው ወይም አገልጋይ ናቸው ይባላል ይህን ማንሳት የፈለግኩት ላመኑበት ነገር ወደ ኋላ አይሉም በትለስልጣኑን የያዘ የመንግስት አካልም ቢሆን ከመሟገት አንጻር በተለይ ስለ ቤተ ክርስቲያን ስለ መንፈሳዊ ልጆቻቸው የሚሟገቱ አባት ናቸው በሌላ በኩል ደግሞ የእሳቸውን ሀሳብ ማሸነፍ የቻለ ሰው ከመጣም ደግሞ ለመረታት ዝግጁ ናቸው ይባላል ይባላልም ሳይሆን እናያለን በተለይም ባህር ዳር ሀገር ስብከት አሁን እያገለገሉ ባሉበት አገልግሎት ላይ እንደ አይነት ነገሮችን ጎላ ብለው እናያለን እንደው እንደዚህ አይነቱ መልካም ስብና እንዴት ተገነባ እንዴት መጣ ጥያቄው ከባድ ነው እኔ የሚባለውን ሰው ነኝ ብሎ መናገር እንደው እንደ ክርስትና ከባድ ነው እንደ ትእዛዝም እንደ ኃጢአተኞች ነን በሉ ተባል እንጂ እንዲ እንደ ቀጥተኛ ሰው ነኝ ትክክለኛ ሰው ነኝ ምናምን እንድንልም አልተማርንም ከባቶቻችንም ሁሎ ገቢ ረክሞ በሉ አግብር ትጽሮ አንህነ እናንተ አገልጋዮች እንደው ሁሉን ነገር ሰርታችሁ ሁሉን ነገር አድርጋችሁ እኛ ባዶዎች ነን ኃጢአተኞች ነን ምንም የለንም እንድንል ነው የተማር ነው ስለዚህ ሰዎች ባዩት በሰሙት በተረዱት በይሆናልም በመሰላቸው መልኩ ማለት ይችላለሁ እኔ ግን ፍጹም ነ ማለት አልደፍር ባለኛ አቅም እሞክራለሁ በአባቶቻይን እኔ ትንሹ ነኝ ግን ተቀምጫ ተቀምጫለሁና ቦታው ላይ እንዲሆናለሁ ይህንን ብል ይህንን ሊያመጣብኝ ይችላል ይህንን ብል ዝቅ ሊያደርገኝ ይችላል ያሳስረኛል ያስገድለኛል ሰዎች ሊቆጡኝ ይችላሉ እሱን ለእኔ እንቅፋት እንዲሆነኝ አልፈቅድ እኔ ሳልሆንም አልፈቅድ የተቀበልኩት አደራ ነው ራሱ ወቃሽ ነው የት እየሄድክ ነው ምን እያደረግክ ነው ምን እየሰራ ነው በማን ወንበር ላይ ነው የተቀመጥከው ለምን ይህንን ወታ ያዝክ ካልቻልክ ለምን አትወርድም ካልቻልክ ለምን የሚል ራስ መታት ነው በራስ አያስቀምጥም ካሰብ ነው በራሱ አያስቀምጥም። ጀሮ ዳባ ለበስ ለማለት ደግሞ ውስጥ ላይ እስካለ ድረስ ይኮረኮራል ሁልጊዜ የምናነበው ቃል ነው ይሄ ያንን ትቶ ዝም ብሎ ጎን ጎንዮሽ ተከብሬ ተወድሽ ልኑር የሚለው አስተሳሰብ አይመጣም ሊመጣም አይችልም ያ ማለት የሰማ ነው ያየ ነው የእግዚአብሔር ራሱ ቃሉ በአይምሯችን ላይ የተቀረጸው የተጻፈው እያስገደደን የምናደርገው ነገር እንጂ የኔ ብቃት የእኔ ብልህነት የእኔ ጉብዝና ነው ተብሎ የሚያስደፍር አንዳችም ነገር የለውም ሰዎች በመሰላቸው ትንሿን ነገር ትልቅ አድርገው ሲያመሰግኑኝ ይሰማለሁ እኔም አመሰግናቸዋለሁ እንዲ የበለጠ እንድሰራ ያበረታታኛል ብያ አምናለሁኝ የበለጠ እንድሰራ ነው በመጽሐፍም ሀጥን ሰው አወድ ሰው የሚል ቃል ለእኔ ትንሿን ስራ ዋጋ ከሰጠልኝ ሰው ትልቅ ስራ እንድሰራ ያስገድደኛል ይማርከኛል ከዚያ ውጭ ግን በጉብዝና በቀጥተኛነቴ በአስተዋይነቴ በበልህነቴ ለማለት አልደፍርም እንዲህ አይነቱ የድፍረት አነጋገር ጸጋንም ያሳጣል በጣም ውድ ጊዜ የሆነ የአገልግሎት ጊዜ ያለት ከዛ ሰብተው ለማህበር ቅዱሳን ብሮድካስት አገልግሎት ተከታታዮች የህይወት ተሞክሮን የአገልግሎት ተሞክሮን ለማካፈል ፈቃደኛ ስለሆኑ ከምንም በላይ ደግሞ አባታዊ ይብራክ ይወለኛ ለማድረስ ፈቃዶ ስለሆነ በልሁል እግዚአብሔር ስም ከልብ አድርገን እናመሰግናለን እንደ በመጨረሻ ግን የእንኳን አደረሳችሁ መልእክት ይህን ጊዜ ፈቅዶ በዚህ ጊዜ እንድን አስመልክተን እንድንወያይ እንድንነጋገር የእግዚአብሔርን ቸርነት ውለታ እንድናደንቅ እንድናመሰግን ፈቅዶ ስለሰጠን ከሁሉ አስቀድሞ አሁንም እግዚአብሔርን አመሰግናለሁ ባህሉም የሰላምና የፍቅር የሆን ዘንድ የእሱ ቅዱስ ፈቃዱ ይሁን ላለውኝ ከዚህ በተረፈ ደግሞ ማይበረ ቅዱሳን የሚሰሩት ስራ ለቅዱስ ቤተ ክርስቲያን እጅግ የሚያስመሰግንና እግዚአብሔርን በዚህ እናመሰግነዋለን የበለጠ እንድትሰሩም ደግሞ አደራ እላለሁኝ በዚው አጋጣሚ በዚህ ለት ስለጋበዛችሁኝ ይህንን በዓል ምክንያት አድርገን አብረን ይህን ያህል እንድንጫዋወትም ምክንያት ስለሆናችሁ በእግዚአብሔር ስም እናንተንም አመሰግናለሁኝ እንግዲህ ተመልካቾቻችን የዛሬ የ2011 ዓ ምት የአዲስ ዓመት ልዩ የባዓል እንግዳችን ከነበሩት ከብፁ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ ና የቅዱስ ኖዶስ አባል ጋር የነበረን ቆይታ ይህን ይመስል ነበር ከሰፊው የአገልግሎት ተሞክሯቸው ጥቂቱ ነው ለእናንተ ያደረስ ነው ነገር ግን አንዳች መልእክት እንዳገኛችሁ እርግጠኞች ነን በቀጣይ ሌሎች ቃነ ጳጳሳትንም እየጋበዝን በተለያዩ መርሃ ግብሮቻችን እንዲሁ እንደምናካፍላችሁ ቃል እንገባለን ለዛሬው እንግዲህ ይህን ሁሉ ብለን እዚህ ቤታቸው ድረስ ጋብዘው ይህን ፕሮግራም ለእናንተ እንድናደርስ ፈቃደኛ የሆኑትን የደብረ ሀይል ቅዱስ ራጉል ቤተ ክርስቲያን ሰንበት ትምህርት ቤት ፍሬ የሆኑትን አቶ ጌብን እና ወይዘሮ ሳባን ሳናመሰግን አናልፍም ከነ ልጆቻቸው